በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጊዜያት ባለቤት የዘመናት ጌታ አምላካችን እግዚአብሔር ሆይ በዚህ ስላገናኘን እናመሰግናለን። ክቡራን አባቶቻችን ተእግዚአብሔር ካህናት፣ ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ በእግዚአብሔር ሰላም እንደምን ዋላችሁ? እንደምን አመሻችሁ? የቸርነት አምላክ ልዑለ ባህሪ አምላካችን እግዚአብሔር ስሙ ከምድር እስከ አርያም በፍጥረታት አንደበት ሁሉ የተመሰገነ ይሁን። በፕሮግራማችን መርሃ ግብር መሰረት ፕሮግራማችን የሚጀመረው አሁን ካለንበት ሰዓት ትንሽ ቀደም ብሎ ነበረ። ነገር ግን ለእግዚአብሔር ፈቃድ የተጠሩ ብዙዎች ናቸው። ነገር ግን የመጡት ጥቂቶች ናቸው። ሌሎችም እስከዛው ድረስ ይመጣሉ። ያለን ሰዓት ውስን ስለሆነ ፕሮግራማችን በአጠቃላይ ለማቅረብ የግድ መጀመር አለብንና ፕሮግራማችንን ጀምረናል። ብዙዎች ቤተክርስቲያን በመሄድ ድካም አለባቸው። ብዙዎችም በተለያየ ጉዳይ ያልመጡ አሉ። ነገር ግን እንደ እግዚአብሔር ፈቃድ ሁለትም ሶስትም ሆናችሁ በተሰበሰቡ እኔ በመካከላችሁ እገኛለሁና ነው የሚለው አምላካዊ ቃሉ። ይህንን አምላካዊ ቃል ለመነጋገር የመጣንበትን ዋና ዓላማ ለማካሄድ ፕሮግራማችን የግድ መጀመር አለበትና ፕሮግራማችንን እንጀምራለን። ፕሮግራማችንን በጸሎት የሚከፍቱልን ወንድማችን ቀሲስ ሚስጥሩ ይሆናሉ። ከኔ ጋራ ከትንሽ ቆይታ በኋላ እንገናኛለን። ፕሮግራማችን በጸሎት እንዲከፍቱልን እሳቸውን ጋብዛለሁ። የእግዚአብሔር ሰላም ከሁላችን ጋር ይቆይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ወቅድስት ሥላሴ ዘአምላክ ወመስ በከሄደ ከሰይጣን በቅድመ ዛቲ ሜ ቅድስት ቤተክርስቲያን ቴይቲ ስሜ ማርያም ጽዮን ነው። አቤቱ እናመሰግናለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን። ጉልበት እንደሚሰግድልህ አቤቱ እንሰግድልሃለን። የአማልክት አምላክ የጌቶች ጌታ የነገስታት ንጉሥ አንተ ነው። የስጋም የነፍስም ፈጣሪ አንተ ነው። እናንተ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅህ እንዳስተማረን አቤቱ የነቢያትን የሐዋርያትን ጉባኤ ባርከህ እንደሰጣቸው የእኛንም ጉባኤያችን መሰብሰባችን ሁሉ እንድትባርክልን ማስተዋሉን ጥበቡ ሁሉ እንድታድለን ሀሳባችን ሁሉ የተሳካ እንድታደርግልን ሰዓተ ማዕልቱን ባርከ ቀድሰ ለዚ ሰዓት እንዳደረስከ ተረፈ ማዕልቱን ባርከ ቀድሰ በሰላም እንድታስመሸን ምሕረት ቸርነትን እንዳይርቅብን ቅዱስ ስምህ እንድያ እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሆን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋናም ለዘላለሙ አሜን። በቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ ጊዜ ኢየሱስ ክርስቶስ ሥራየ ኃጢአት ወደምሳ ሲያበዛ ሥራየ ኃጢአት ወኃጢአተ ኩሉ ሕዝብ ከ እማይሠራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የተባረከ ያለ እግዚአብሔር አምላክ አባታችንን ረጅም ዕድሜ ሰጥቶ የአገልግሎታቸውን ዘመን እንዲያረዝምላቸው የአምላካችን ቅዱስ ፈቃድ ይሆንልን። ሁላችንም ይህንን ጉባኤ ባርክልን ጌታ እያልን ጉባኤያችን የተቀደሰ የተባረከ ይሆን ዘንድ በአንድነት እግዚአብሔርን እናመሰግናለን። ይህንን ጉባኤ ባርክልን ጌታችን ሰላም ስጠን ፍቅር
ያሰማል አጥንትን የሚያለመልም የመላእክትን ምስጋና ለሁላችን ያሰማል።